አዲስ አበባ ከተማን ዓለም አቀፍ ደረጃዋን የተበቀች ለኑሮ ተስማሚ ከተማ ለማድረግ የተለያዩ ስራዎችን በማከናወን ላይ የሚገኘው የከተማ አስተዳደሩ የከተማዋን ልማቶች የተሟላ መልክ የሚያስይዙ 5 የኮሪደር ልማቶችን በማካሄድ ላይ ይገኛል። የዚህ የኮሪደር ልማት አካል በሆነውና የአዲስ አበባ የዘመናዊነት ምልክት ተደርጎ አራዳ ተብሎ የሚታወቀው አካባቢ ታዲያ ከግዙፉ የአድዋ ድል መታሰቢያ ጋር ተያይዞ መነቃቃት የታየበት ቢሆንም በዙሪያው ያለው አካባቢ የተጎሳቆለና ያረጀ ብሎም ለኑሮ ተስማሚ ያልሆነ በመሆኑ ወደ ድሳት ተገብቷል። ይህ የምታዩት እጅግ የተጫናነቀና ለመኖር አስቸጋሪ የሆነ መንደር የፒያሳ አራዳ ወረዳ 5 በተለምዶ ዶሮ ማነቂያ የሚባለው አካባቢ የውስጧ ክፍል ነው። እንግዲህ ፒያሳ ዳርዳሯ እጅግ ያማረና የሸበረቀ ቢመስልም ውስጧ ግን ይህንን ይመስላል። ዜጎች ይህንን በመሰለና ለኑሮ እጅግ አስቸጋሪ በሆነ በተጣበበና በፈራረሰ ጎጆዎች ውስጥ ነበረ ኑሯቸውን ለዘመናት ሲገፉ የነበሩት። የፒያሳ የውስጠኛው ክፍል ይህን ይመስላል። በዚህን መሰል ባረጁ በተጎሳቆሉ ለኑሮ ምቹ ባልሆኑ ቤቶች ውስጥ ነዋሪዎች ላለፉት በርካታ ዓመታት ሕይወታቸውን ሲመሩ ቆይተዋል። በዚህ ቤት በርካታ ቤተሰብ አብሮ ይኖራል። እንግዲህ እነዚህ ሰዎች በዚህ ጠባብ ቤት ውስጥ ለኑሮ ምቹ ባልሆነ ሁኔታ በዚህ ዘመን ሰዎች በቆጥ ላይ ህይወታቸውን እየመሩ ሲኖሩበት የነበረ ነው። እንግዲህ በዚህ በፈራረሰ ቤት ውስጥ በክረምት ዝናቡ፣ በበጋ ሀሩሩ ህይወታቸውን እጅግ አስቸጋሪ አድርጎባቸው ሲኖሩ እንደከረሙ ነዋሪዎች ነግረውናል። 5 ቤተሰብ ነበረ። ያው ኑሮ በዚች ቤት ውስጥ በጣም ችግር ነበረ። ምንም አይነት ነገር እንቅስቃሴ ሰርተው ከመብላት አይቻልም ነበር። ልጆቼ መኝታቸውን ከሁሉም ነገር የተነሳ በጣም ከባድ ነበር። በተደጋጋሚ ቀያሪ ጠይቄ ነበር፣ ያው አልተሳካልኝም። ግን በቃ በጣም ከባድ ነበር። መኖር ሲባል መኖር አልነበረም እየኖረን የነበረ። ክርምት ያው ያፈሳል። በአንዳንድ በኩል መዘብዘፋ ማወስትን፣ በዚህ በኩል ደግሞ ግድግዳው የሰው ውሃ ይገባል። በማታ ከገባ በቃ ተነስተን ቁጭ የምንለው በቃ እንግዲህ ያን አሳልፈን ነው። ያው እንግዲህ አይታደስ አይነካ እችነት። በዚህም ሰው አላት በዚህም ሰው አላት። እኔ ያሉት እዚህ ነው። የወለድኳቸው ልጆች 7 ናቸው። ያው ከላይ ቆጥ ግማሻቸው ከላይ እያስተኘው እኛ ከታች ነበር የምንሰራው። ከተማ ማልማት መሰረተ ልማትን መገንባት ብቻ ሳይሆን የዜጎችንም ህይወት ማሻሻል ነውና የከተማ አስተዳደሩ ለልማት ተነሺዎች ተገቢውን ትኩረት በመስጠት ነው ወደ ስራ የገባው። በዚህም በስፍራው በነበሩ የልማት ተነሺዎች ዙሪያ አስፈላጊው ልየታ መደረጉን የአራዳ ክፍለ ከተማ ዋና ስራ አስፈጻሚ መቅደስ ተስፋዬ ተናግረዋል። ተገቢው ልየታ ከተደረገ በኋላ ታዲያ ነዋሪዎቹ እንደየምርጫቸው የተሟላ መሰረተ ልማት ያለበት ቤት እንዲያገኙ መደረጉን ነው ስራ አስፈጻሚዋ የሚናገሩት። የቀበሌ ቤት ለመረጡ በጣም በተቻለ መጠን አካባቢው ላይ ከነበሩበት ማህበራዊ መሰረት ሳይነቀሉ አካባቢው ላይ እንዲኖሩ፣ ከዛም ባለፈ ደግሞ ተሰባስበው አንድ ቦታ እንዲኖሩ የማድረግ የማህበራዊ ግንኙነታቸውን እንዲቀጥሉ ከማድረግ አንጻር የሰራንበት ሁኔታ ነው ያለው። ይህም ሆኖ በእጣ ነው ያደረግ ነው። የኮንዶሚኒየም ቤት ለመረጡ ሰዎች በእጣ ነው ቤትና ሳይት እንዲያገኙ ያደረግ ነው። ሁሉም ቤቶች ላይ የመብራት የውሃ እና ደግሞ የመንገድ አክሰስ ችግር እንዳይኖር እሱ ቀድሞ የተሰራበት ነው። ለአመታት በተጎሳቆለና ለኑሮ አስቸጋሪ በሆነ ቤት ሲኖሩ ቢቆይም አካባቢው መልሶ ሊታደስ ነው ሲባል ግን ስጋት አድሮባቸው እንደነበረ የሚናገሩት ነዋሪዎቹ ታዲያም ደረጃውን ወደ ጠበቀ ቤትና የተሻለ መኖሪያ አካባቢ በመዛወራቸው መደሰታቸውን ይናገራሉ። መጀመሪያ በጣም ደንግጠን ነበረ። በተለይ የቀበሌ ቤት የመረጣቸው ሜዳ ላይ ነው የምትወድቁት። ቆርቆሮ በቆርቆሮ ሰርተው አንድ ላይ ነው የሚያስቀምጧቸው። የሆነ ትምህርት ቤት ፈልገው እዛ ውስጥ ነው የሚያስቀምጧቸው። ከሚባለው በላይ እስከምናለቅስ ድረስ በጣም አጨናንቀውን ነበረ። ያው እያወያዩ ነው፣ ከመጀመሪያ እስከ መጨረሻ ድረስ እያወያዩ ነው። እጣ አውጡ የተባለ ቀን አላመንም። ምንድን ነው የምናወጣው ነው ጥያቄ። የመጀመሪያ ጥያቄ ለምንድን ነው የምናወጣው ነው ብለን የጠየቅነው። ያው የቤታችሁ እጣ ነው፣ የቤታችሁን ቁልፍ እንድትወስዱ እጣ አውጡ ነው የተባለ። እጣ በምናወጣ ሰዓት አላመንም። ልክ ማንኛውም ባለ ምንድን ነው ባለ ንብረት እንደሚባለው ነገር ከምንም በላይ ከደስታ በላይ ኮንዶሚኒየም ከደረሳቸው በላይ እኛ ተደስተናል። ቤቱ ይለያል፣ ሁሉ ነገር የተሟላለት ነው። ውሃና መብራት ተዘርግቷል፣ ቀለም የተቀባ ነው። ሁሉ ነገር የተስተካከለ ነገር ነው የቀረበን። የሽንት ቤት ሰራሚኩ ሁሉ ነገር ተዘጋጅቷል እና ሙሉ ነገር የተዘጋጀ ነው የደረሰኝ። በጣም ነበር ያላመንኩት። እውነቱም ከልጆቼ ጅብ ይበላኛል ብዬ ነበር ያሰብኩት። ደሀ ምኞት ብዙ ነው አሉ። እኔ ዝም ብዬ ነው ኮንዶሚኒየም የመረጥኩት። ባለ 2 ደረሰ። ሱብሃንአላህ፣ በጣም በጣም ይገርማል። አልኩ እኮ አላምንም።
قبتي أدري كالوال كبت على من مهنة ليني تسدوني الآليلم الله لهم جزاون يكفلوا إنيان ندادسون الله نسون ميادساتشو بيتو أو ندالي ونيتالو كشينالو بانيو بيتالو ثالون على آه إيه بتأم دس بقولني على زجاجير مسكي زجاجير استأجوا بتأم دس بقولني الدنيا إنت من ميال اللي سو زجاجير استأجوا بتأم ما سجنيا لو زجاجير استأجوا أزنين نبر زجاجين باتين تربو يبيعها كبابي ملثو مال مثرا بيتك أنا جمعن قد بفتنات يتكنا ون مهونون يمينا جرود يتعلق بروجكت وجه صفة بيت سراسكاج إنجنر ثاني كفلي با كبابي ولا ميجنيو كرسوتشم تجابيو تبقى مع درجون أستوقع علم نين كلي عرقو لمي فلقو يلما ترى نموال يتنك ساكت سني عندنو بتج ماري زيا كبابي لي با كرسنت تقام بتو يعلو تقوامات علو إيه ننم كمين ملكته يمنجس أكارجار ومن نجاجر يا أندكرز لامو الله ميجا بون ريفيرمنت أمو أكيد تغنيوت ود سدس أكاوي ميونو يا كرتوشين الناس بالو بيت تنكواكو أسفل لاجيو تجنانا أسفل لاجيو مثلا تلمات تمالتو لاجو زيو ميكا تلو عقاب دم فتر يتكيد بيت هيدا تعلى أوبرول سرا يعلو زي رجع باكا بابيو بانك دسرا ستدا درو ينبرو زيغوشم بهقاق باب يتسنا قدو ندمي جنيو تغل سوال